ከኤቲኤም ፕሮዳክሽን ተርጓሚ አሊ መህዲ። Beni sevgili kuzenimle yalnız bırakın. ከአጎቴ ልጅ ጋር ብቻዬን እንደሆን ፍቀድልኝ። Ateşin dolu olsun, Konstantin. በደንብ ተጠበስ ኮንስታንቲን። Babanla bir olup. አባቴን ገደልክ። እንዴ ያፍታለትናስ? ዝም ብለህ ያለ ምንም ምክንያት ትሱስ የረ ወደ ሞት ላከ። ምን ገንዳትንስ? ንጹህ ሆኖ ያለ ሰነን ለሐሳብም አንተ መጻፈውን ተዘክቷል። ሽምደ ስራ አሁን ግዜው የአባቴ ነው። ሲዘ ጀሃነም ተብሉሽቱርጃ ጀሃነም ውስጥ እንድትገናኙ አደርጋችኋለሁ። ጠብቅ ብቻ። Kez beni çok korkuttun Osman. Aun un kuanas fırtığın yalı Osman. Allah'ım seni korusun. Allah'ı tabbike. Bala. Bala. Sen beni çok özlemişsin. Ben tam inafakuşi mesela. Uyandırdın mı? Kasak kaskundi. Güzel yüzüm. Yeni konço. De bakalım. ንገረኝ። ነጣም ብለ ወይማስተ በኔ ሰራደስ። ለምን እንደው ተኝቼ የምታኛለሁ? አን ፈርቼ ነበር ወስማን። ቸኮክት። በጣም ፈርቼ ነበር። እንዴ ደምተም። እቺ ላሳየው አልቻልኩም። ነገር ግን ቪክቶር ማክሶርን ታይት። ጸንቼ መታየት ነበረብኝ። ወባካለም። ቆይ ቆይ እስቲ እርስን ኮልኩታ። ምን ነበር ያስፈራሽ ንገረኝ። እድማቱን ማለ ሸይጣን ኮ ያኔ ምስት በቀላሉ ምንም ነገር የምትፈራም አይደለች። ማንዳን ከፈረዳን ኮ እንደማውቀው ጥላቶችን ወይ ማራመኒዎችን አይደለም የሚፈራውት። አንተን ማጣቱ ነበር ያስፈራኝ። ለመክታን ኮ ካርሞስ ማለ አንተን መናፈቁ አስፈርቶ የነበረው ስማ። ነይስቲ ወዲ ያል በኸል ያ ነይስቲ ወዲ ኮክ ማክ ዮክ አትፍሪ ሳምመንም ግንዱስ ግንዱስ አንቺ ግን ይጨባይ የጻሃይ ብርሃን አይሽታስ መንገዴን ታበርልኛለሽ። ዱአውን በእኔ ኮሪ ኮል ያንቺ ዱአዎች ይጠብቁኛል። አትጨነቂ አንቺ። ሰን ደውንዳን ድሽመኔን ነብይ ባሽና ግራስ ጥላት ጋር ብቻ ነው የልከው ልዘ ነው እንዴ? አማ በቢር ባሽማ ዲኒ ብቻዬን እኮ አልነበርኩም እ በከቡነ የምን ቁስል ነው ይሄ? የምን ቁስል ነው ይሄ? አንተ በጣም ብዙ ቁስሎች ያሉ ስለዚህ ቡጭሪያት ጠይቀኝ ይዛል። ምንም አይደለም። በልምምድ ስፍራ ላይ የተፈጠረ ነው። አንተን የናፈኩኝ በስራ ስጠመድ ትኩረት አጣሁ። ልተንም አንድ ነገር ታውቂያለሽ? እቺ ትንሽ ጠባሳ እንኳ እቺ ትንሽ የጠባሳ እንኳ በልቤ ውስጥ ትጠፋለች። ባክሽ አንዱሽ ባንካ እሺ ነይ ጥላቶችን ስዋጋ ብቻዬን እንደሆን ኳሰው ነገር ግን ማናቸው መላወቁም ማናቸው መላወቁም አንቺ በኔ ልብ ውስጥ እንዳለሽ ካንቺ ከቤተሰቤና ከህልሜ ነው ጥንካሬና ጉልበቴንም ወስደው ማናቸው ይሄን ያውቁም ኦስማን በይ ከቁጥጥር ውጭ ወጥቷል። ለይቶለታል። መስመር አልፏል። እጅግ ኃያል በሆነ ቁጥር እጅግ ብሪተኛም የሆነ ሄዷል። ከኛ ፍቃድ ወሰደ ወይ? አልወሰደም።
አሁን የሱ መኖር የኛን ኃይል የሚገዳደር ነው የሚሆነው። አደጋ ላይ ይጥላል የኛን ስልጣንና ኃይል። አሁን በጥንቃቄ አዳምጡ። አባዬ መመድ መመድ እኔ ልጅ መመድ መመድ ምን ሆነሃል? ማነው እንዲህ ያለ? ካዮች ካይደር ዘነ ማቀስተት ካዮች ሊገድሉኝ ሞከሩ። አባቴ ነዴው መጥላ ሰና ለምን እንዲህ ያደረጉ? ቢያው ተነስ ዘኔ ናፍ የሴት ቃል ሰምተው ስሜን አጠፉ። ጎክመንን ገደሉት። ጎክመንንም ገደሉት። ካኒሞዝንም እስረኛ አድርገው ወሰዱት። ማንኛውን ይህን ያደርጋል? አላዲን አላዲን አባ ሽፋትን አልቻለም። ሐኪሞች ጥሩ ጋይደ አራያ ካንጌርት አሁን የደም ቁርሾ በመሃላችን አለ። ይደርመ አልጣርማ ክትላል ጦረኞችን ወታደሮችን ገደሉ። የፍላሻ ኮላም በልት ምን እንደማደርግን ያውቃል። ጋይደ ኦስማንን ቶፕራ አሁን የኦስማን ግዛት ለኛ የሚጠቃ ስፍራ ነው። ከንጀላ ሐዘረት አጥቂዎቹን አዘጋጁ በቶሎ። ቶፕራ ካርና የኦስማንን ግዛት ለማጥቃት እንሄዳለን። አልጋ ላይ እንቅልፍ ደረብሻለሁ። ምን ትጠብቃላችሁ? ሂዱ። መመት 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 ወላክ ማከንት የኔ ልጅ የኔ ልጅ ልጅ መመት ተከስ መመት ሐኪሞች መመት صدق الله العظيم الله هنا تنكر بسم الله الرحمن الرحيم ጎንጀ አላህ ከብር ይስጥ። አላህ ዱአህን ይቀበል። አመሰግናለሁ ሀቱን። አላህ ደስተብሽ ባንቺ። ሃይድ ጋይረ ስትልምሽ ትሪያ ወተቱ አሁን ሙቀል ልትጠጪው ትችያለሽ። እንዲታመሉ ከዳርስና አሁን ደግሞ እንደ እናትም ይሆንክልኝ ነው። ይተንከፋከብከኝ ደና ጠጥዋለሁ። እሺ ወንድሜ የከፈተው ቁስል ቾካጅርም ጎዳ እንዴ? ዛናል ጉዛጅ አናነስ ራስሽን አትረብሽ አቱን። ዛኔም በሱችን ያክ ጥፋተኛ አይደለሽም አንቺ ጎንቸ። አማ ወላሽ ካሁን በኋላ ይበልጥም ደብ አስቸጋሪ ይሆናል። ወናንተ ሰዋሽ ቢል ይህ ጦርነት ነው የሚባለው። የኔ ጽጌሬዳ ሰንዳን ዞሮ ባሚስተር ካንቺ አንድ ከባድ ነገር እፈልጋለሁ አውቃለሁ። ነገር ግን ካሁን በኋላ ጠንካራ ልትሆኚ ይበልጥ ይገባል። አትጨነቅ አንተ ባይ ጋር ቢት አሁን አብቅቷል። አምግነም ነው ልም እርግጠኛ ሆኜ ያለሁኝ ካሁን በኋላም ሳደጀ ቢዝበርስ እኛ ብቻ ነን የምንኖረው። ባክት ጋይሩሽ ተይሙዙ ክራል ማናዝላ መጂና ርክ ተርጋችንን አይናፈራ ሴት ሐዋላ እንደ ተክዛል ያየሩ ጸባይ ጥሩ ይመስላል። ናፍሰክርሰክ ምን ማረክ ይከባናል? ባክ ሰርግ ማረክ ይከባናል። እንዴ ዶክተር ሰን
በድጋሚ አሁንም ካልሽኝ በካይ ጎሳ ውስጥ ልጁን ይዞ